በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባሕሪ ገንዘቡ የሆነ ቅዱስ አምላካችን ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዛሬው የዝግጅት መርሃ ግብር የትዕግሥት አባት የትዕግሥት ምሳሌ የሆነውን ቅዱስ ኢዮብን እንመለከታለን። ተከታተሉ። ቅዱስ ኢዮብ። የትዕግሥት አባት ቅዱስ ኢዮብ በቅዱስ መጽሐፍ ላይ እንደተመለከትነው ያልተፈተነበት ነገር የለም። ሐረገ ትውልዱም ከአባታችን አብርሃም ይመዘዛል። አብርሃም ይስሐቅን፣ ይስሐቅ ኤሳውን፣ ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ደግሞ ኢዮብን ይወልዳል። ቅዱስ ኢዮብ የነበረው እስራኤል በግብፅ በባርነት ሳሉ ነበር። ኢዮብ ይህ ቀረ የማይሉት ባለጠጋ ደግና እግዚአብሔርን አምላኪ ነበር። የኢዮብ ደግነት የተመሰከረው በሰው ወይንም በፍጡር አንደበት አልነበረም፣ በራሱ በፈጣሪ አንደበት እንጂ። በዚህ የቀና ጠላት ዲያብሎስ ግን ኢዮብን ይፈትነው ዘንድ ከአምላክ አስፈቀደ። ጌታችን የጻድቁን የትዕግሥት መጠን ሊገልጥ ወዷልና ሰይጣን ኢዮብን በሀብቱ መጣበት። በአንድ ጀንበርም ድሃ ሆነ። እርሱ ግን ፈጣሪውን ባረከ። ሰይጣን ቀጠለ፣ የአብራኩን ክፋዮች ልጆቹን አሳጣው። ኢዮብ አሁንም አመሰገነ። በሦስተኛው ግን ሰውነቱን በቁስል መታው። ቁስል ሲባል በዘመኑ እንደምታዩት አይነት አልነበረም። ከሰው ሕሊና በላይ የሆነ አስጨናቂ ደዌ ነበር። ጻድቁ የአንድ ወጣት ዕድሜ ያህል በመከራ ጽናት እየተሰቃየ ገላውን በገል ያከው ነበር። ከአፉ ግን ተመስገን ማለት አላቋረጥም። በመጨረሻም ሰይጣን በሚስቱ መጣበት። እግዚአብሔርን ተሳደብ አለችው። እርሱ ግን መለሰ፣ እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ ስሙ የተባረከ ይሁን። ከዚህ ሁሉ ነገር በኋላ እግዚአብሔር ሰይጣንን ከጎዳናው አስወገደው። ጤናውን፣ ሀብቱን፣ ልጆቹን ለኢዮብ መለሰለት። ካለው ዕድሜ ላይ 170 ዓመት ጨመረለት። ጻድቅና የትዕግሥት ሰው ቅዱስ ኢዮብ በ248 ዓመቱ በግንቦት 2 ቀን አረፈ። እግዚአብሔር አምላክ ከጻድቁ ትዕግሥትና በረከት አይለየን፣ አሜን። ወንድሞች ሆይ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግሥት የጸኑትን ብፁዓን እንላችኋለን። ኢዮብ እንደ ታገሰ ሰምታችኋል፣ ጌታም እንደ ፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። የያዕቆብ መልእክት ምዕራፍ 5 ከቁጥር 10 እስከ 11 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትሐኰት ወይሴብሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን። Thank you.